relationship ላይ ከውድቀት በፊትና ከውድቀት በኋላ የነበሩ ነገሮች አሉ። ወይ ደግሞ በመጀመሪያ በእግዚአብሔር ልብ ውስጥ ያልነበሩ ከጥንት በእግዚአብሔር ሐሳብ ውስጥ ያልነበሩ ውድቀትን ግን ተከትሎ የመጡ ነገሮች አሉ። ሳያገቡ እስከ መጨረሻው መኖር የሚባለው ነገር ውድቀትን ተከትሎ የመጣ ነገር ነው። ጃንደረባነት በመጀመሪያ እግዚአብሔር ሐሳብ ውስጥ አልነበረም። አዳም እጮኛ አልነበረም። እጮኝነት በመጀመሪያው እግዚአብሔር ሐሳብ ውስጥ አልነበረ። እጮኝነት የሚባለው ግን ውድቀትን ተከትሎ የመጣ ነው። እጮኝነት የምንለው ባጭሩ የነገ ባላችንና የነገ ሚስታችንን የምንሰራበትና ለማወቅ የምንሄድበት ሂደት ነው። አዳም አጥንቱ አይደለም ያገባው። በጋብቻው ጥላጤነት የለም። ግን አግብቶም ላጤ መሆን የሚያስብ ሰው አለ። አግብቶም ላጤ መሆን የሚያስብ ሰው ማለት ምን ማለት ነው? ጋብቻ ውስጥ ነው ያለው፣ ትዳር ውስጥ ነው ያለው፣ ግን አንድ እንዳላገባ ሰው አክት ማድረግ ይፈልጋል። ሰላም ለእናንተ ይሁን። ይሄ የግንኙነት ይሁን በሚል ራስ የተማር ነው ያለው ፕሮግራማችን ነው። በማዶቲዮ የተለያየ ሰዎች የተለያየ አስተያየታችሁን እየሰጣችሁን ስለሆነ በጣም እናመሰግናለን። ይሄ ለብዙዎች የሚጠቅም ሐሳብ ስለሆነ ሼር ብታረጓቸው፣ ሰብስክራይብ ብታደርጉ፣ ለሌሎች ብታካፍሏቸው ሌሎችም ይጠቀማሉና ይህንን በማድረግ ከዚህ አገልግሎት ሆነን እንድትቆሙ እንጠይቃችኋለን። የግንኙነት ህይወት ደረጃዎችን እየተመለከትንም ነው ያለነው። ባለፈው ጊዜ ያየነው ሶስተኛው ክፍል ላይ ስንመጣ ስለ ሰራተኝነት ወይንም ኃላፊነትን ስለመወጣት ነው። ዛሬ ደግሞ ከዚህ ቀጥሎ የምናየው ስለ ሲንግል ላይፍ ነው። ሲንግል ላይፍ ወይንም ደግሞ እንግዲህ በተለመደው መንገድ ስለ ላጤ ህይወት ነው የምናየው። እና መጽሐፍ ቅዱስ ከሚያሳየን ከሚያስተምረን ነገር አንዱና ትልቁ የሲንግል ላይፍ ነው። ሲንግል ላይፍ የምንለው ምን ማለት እንደሆነ ነግራችኋለሁ። ይሄንን ማወቅ ያስፈልገበት ደግሞ ዋናው ምክንያት ምንድነው? መጽሐፍ ቅዱስ ስንነሳ ወደ መጀመሪያው ተጋቢ ወደ መጀመሪያው ግንኙነት ጀማሪ ወደ ሆነ ወደ አዳም ነው የሄድነውና አዳም እንዳልኳችሁ ከእግዚአብሔር ጋር የሚኖር በኤደን ውስጥ ይኖር የነበረ እግዚአብሔርን መጀመሪያ ያደረገ ሰው ነው። በኋላ ላይ ደግሞ በእግዚአብሔር መልክ የተፈጠረ ነው። ለግንኙነት የተፈጠረ ሰው ደግሞም ስራ ነበረው። ስራ የነበረው ሰው ለተወሰነ ጊዜ ደግሞ በብቸኝነት ወይንም ሲንግል ሆኖ ኖሯል። ሲንግል መሆንና ሲንግልና ሲንግልነስ የተለያዩ ነገር ናቸው። ሲንግልነስ የምንለው ነገር ያለ ጋብቻ መኖር ነው። እስከ መጨረሻው ድረስ ብቻ መኖር ነው። ሳያገቡ መኖር ነው። ሲንግል የምንለው ግን ወይ ደግሞ ላጤ የምንለው ለተወሰነ ጊዜ በተወሰነ የጊዜ ገደብ ውስጥ ለብቻ የምንኖርበት ጊዜ ነው። ይህንን ማንሳት ያስፈለገበት ምክንያቱ ምንድን ነው? መጽሐፍ ቅዱስ ላይ ግንኙነትን በሁለት ሰንጥቆት ወይንም ከፍሎት ያሳየናል። ትዝ ይላችሁ ከሆነ በማቴዎስ ወንጌል ምዕራፍ 19 ላይ ፈሪሳውያን ወደ ጌታ ወደ ኢየሱስ ቀርበው ማቴዎስ 19 ከቁጥር 3 እስከ 8 ምን የሚል ቃል እናገኛለን? ወደ ኢየሱስ ቀርበው ሊፈትኑት ይህን ጥያቄ ጠየቁት ይላል። ሰው በሆነው ምክንያት ሁሉ ሚስቱን መፍታት ተፈቅዶላታል ያሉት ጌታ ኢየሱስ አልተፈቀደለትም። እግዚአብሔር በመጀመሪያ ወንድና ሴት አድርጎ የፈጠራቸው። ስለዚህ ሰው እናትና አባቱን ይተዋል፣ በሚስቱ ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ስለዚህ ወደፊት አንድ ናቸው እንጂ ሁለት አይደለም የሚሉትን አላነበባችሁም አላቸው። በኋላ ምን ይሉታል? ሙሴ ታዲያ ለምን የፍቺውን ጽፈት ጽፋችሁ ስጡ ያለው ሲል ሙሴ የፍቺውን ጽፈት ጽፋችሁ ስጡ ያለው ስለልባችሁ ጥንካሬ ነው ይልና ማቴዎስ 19:8 ላይ ከጥንት ወይ ደግሞ ከመጀመሪያው እንዲህ አልነበረም ይላል። ከጥንት ወይንም ከመጀመሪያው እንዲህ አልነበረም ይላል። የግንኙነት ህይወት መነሻ የምናደርገው ከጥንት የነበረውን ወይንም ደግሞ ከመጀመሪያ የነበረውን። ከጥንት ወይንም ከመጀመሪያ የምንለው ሐሳብ ምን ማለት ነው? ሪሌሽንሺፕን፣ ትዳርን፣ ጓደኝነትን እግዚአብሔር ሲያስበው በመጀመሪያው በእግዚአብሔር ልብ ውስጥ እንግዲህ እንደ ክርስቲያን ከሱ ነው የምንነሳው። ሪሌሽንሺፕ ከውድቀት መነሳት የለበትም። በመጀመሪያ እግዚአብሔር ጋር ከነበረው ሐሳብ ነው መነሳት ያለበት። መጀመሪያ እግዚአብሔር ጋር ግንኙነት ሲታሰብ የታሰበበት ቅርጽና የታሰበበት መልክ አለ። ከሱ ነው መነሳት ያለብን። ከሱ ስንነሳ አዳም ጋር የምናየው ነገር አለ። ከውድቀት በፊትና ከውድቀት በኋላ የምናያቸው ነገሮች አሉ። አዳም ጋር ከውድቀት በፊት ምን ነበረ፣ ከውድቀት በኋላ ምን ነበረ የሚለው ለግንኙነት ህይወታችን ብናስተውለው በጣም ይጠቅመናል። አዳም ወደ ግንኙነት ውስጥ የገባው ከውድቀት በፊት ነው። ከውድቀት በፊት ነው ማለት ምን ማለት ነው? ኃጢአት የሚባለው ነገር ወደ ሰው ልጆች ሳይገባ ነው አዳም ያገባው። አዳም ያገባው ውድቀት የሚባለው ነገር ወደ ሰው ከመግባቱ በፊት ነው። አዳም የወለደው ግን
ውድቀት የሚባለው ነገር ወይ ደግሞ ኃጢያት የምንለው ነገር ወደ ሰው ዓለም ወደ ሰው ህይወት ከገባ በኋላ ነው። ስለዚህ ሪሌሽንሺፕ ላይ ከውድቀት በፊትና ከውድቀት በኋላ የነበሩ ነገሮች አሉ። ወይ ደግሞ በመጀመሪያ በእግዚአብሔር ልብ ውስጥ ያልነበሩ ከጥንት በእግዚአብሔር ሐሳብ ውስጥ ያልነበሩ ውድቀትን ግን ተከትሎ የመጡ ነገሮች አሉ። የተወሰነውን ነገር ላሳላችሁና የዛሬውን አራተኛውን ሐሳብ እንድናየው ለመንደርደሪያ እንዲሆነን ነው። ለምሳሌ ሲንግልነስ የምንለው ነገር ሲንግል ማለት አይደለም፣ ሲንግልነስ የምንለው ነገር ይሄ ሳያገቡ እስከ መጨረሻው መኖር የሚባለው ነገር ውድቀትን ተከትሎ የመጣ ነገር ነው። በመጀመሪያ የእግዚአብሔር ሐሳብ ሰው ሲፈጠር በእግዚአብሔር መልክና ምሳሌ ሲፈጠር እግዚአብሔር ሲባርከው ለሰው የተነገረው የመጀመሪያው ባርኮት ብዙ ነው፣ ተባዙ ነው፣ ምድርን ሙሏት ነው። እግዚአብሔር ለሰው ሁሉ የነበረው የመጀመሪያው ዓላማ መብዛት ነው። መብዛት ደግሞ የሚመጣው በግንኙነት ውስጥ ነው፣ በትዳር ውስጥ ነው፣ በጋብቻ ውስጥ ነው። ውድቀትን ተከትሎ ግን በኋላ ላይ ጃንደረባነት ተፈጠረ፣ ሳያገቡ መኖር ተፈጠረ። ጃንደረባነት የምንለው አንዳንድ በማቴዎስ 19 ላይ እንደምናየው ከተፈጥሮ ጋር በተያያዘ ለእግዚአብሔር መንግስት ከመለየት ጋር የተያዘ እና ደግሞ በሰው ጃንደረባ ከመደረግ ጋር የተያዘውን ነው። ጃንደረባነት በመጀመሪያው የእግዚአብሔር ሐሳብ ውስጥ አልነበረም። አዳም እጮኛ አልነበረውም። እጮኝነት በመጀመሪያው የእግዚአብሔር ሐሳብ ውስጥ አልነበረም። እጮኝነትን በተመለከተ የኔ እጮኛ ማን ነው? ማንን ነው ማግባት ያለብኝ? እጮኛዬን እንዴት ነው መያዝ ያለብኝ የሚለውን ከዚህ በኋላ በሚኖረን ክፍላችን ውስጥ እናየዋለን። እጮኝነት የሚባለው ግን ውድቀትን ተከትሎ የመጣ ነው። እጮኝነት የምንለው በአጭሩ የነገ ባላችንና የነገ ሚስታችንን የምንሰራበትና ለማወቅ የምንሄድበት ሂደት ነው። አዳም አጥንቱ አይደለም ያገባው። ለምንድን ነው አጥንቱ ያላገባው? አዳም ፍጹም የሆነ ዓለም ውስጥ ነው የሚኖረው። የተበከለ አእምሮ የለውም። ቺቲንግ የለውም። ማስመሰል የለውም። ከጀርባ ሌላ ከፊት ሌላ የሚባል ላይፍ የለውም፣ ውድቀት የሚባል ስላልመጣ። አሁን ግን ውድቀትን ተከትሎ ከማግባታችን በፊት እጮኝነት ውስጥ እንገባለን። ለምንድን ነው እጮኝነት ውስጥ መግባት ያለብን? የምናገባውን ሰው ማወቅ ስላለብን፣ የምናገባውን ሰው መረዳት ስላለብን። እንደውም እኔ በጣም ትኩረት ሰጥቼ የምናገረው ነገር ምንድን ነው? ሰዎች ማግባት ያለባቸው የሚወዱትን ሰው አይደለም ብዬ አምናለሁ። የሚወዱ መውደድ በጣም ጥሩ ነገር ነው። ሰዎች ማግባት ያለባቸው የሚወዱትን ሰው ሳይሆን የሚያውቁትን ሰው ነው ብዬ ነው ማምነው። የምንወደውን ካላወቅነው መውደድ ብቻ ዋጋ የለውም። ስለዚህ እጮኝነት ከሚረዳን ነገር አንደኛው የነገ ባላችንና የነገ ሚስታችንን እንድናውቅና እንድንረዳ ይረዳናል። ይሄ ግን ውድቀትን ተከትሎ የመጣ እንጂ በመጀመሪያ የነበረ አልነበረም። ሌላው በመጀመሪያው እግዚአብሔር ሐሳብ ውስጥ ያልነበረ ነገር ድርብ ጋብቻዎች ናቸው። በመጽሐፍ ቅዱስ ውስጥ ብዙ ድርብ ጋብቻ ያላቸው ሰዎች አሉ። ትልልቆቹ የእምነት አባቶች አብርሃም ሚስቶች ነበሩት፣ ድርብ ጋብቻ ነበረው። አብርሃም፣ ሳራ፣ አጋርና ኬጡራ የምትባል ሶስት ሚስቶች አሉት። ያዕቆብ ራሄልና ሊያ ሁለት ሚስቶች አሉት። እንደገና ደግሞ ሁለት ደግሞ የነሱ ደንገጡሮች የሚባሉ ከነሱ የወለደው ሚስቶች አሉ። አራት ሚስቶች። ዳዊት ብዙ ሚስቶች ነበሩት። ወደ ሰለሞን ጋር ሲመጣ ደግሞ ቁጥሩ በጣም እየጨመረ ይመጣል። በጣም ብዙ ነው ያላቸው። ይሄ በመጽሐፍ ቅዱስ ተጽፎ የምናገኛቸው ነገሮች የውድቀታቸው መገለጫ ተደርጎ እንጂ የእኛ የላይፍ ሞዴል ሆኖ አይደለም የተገለጠው። አንዳንድ የእምነት አባቶች ሞዴል የምናደርጋቸው ሪሌሽንሺፕ ላይ አይደለም። ሪሌሽንሺፕ ላይ ሞዴል የማናደርጋቸው ሰዎች አሉ፣ ለእኛ ምሳሌ መሆን የማይችሉ። እግዚአብሔር የእምነት አባት መሆን ለግንኙነት ምሳሌ መሆን አይደለም። በእግዚአብሔር ሐሳብ ውስጥ ዳዊት እንደ ልቤ የሚለው የዳዊት ልብ ከእግዚአብሔር አንጻር በጣም ሞዴል የሚደረግ በብሉይ ኪዳን ከነገስታቶች ሲነሱ እግዚአብሔር እንደ ሞዴል ያስቀምጠው ማነጻጸሪያ ሪፈር ያደረገው ሰው ነው። ወደ ሪሌሽንሺፕ ህይወቱ ግን ስንመጣ ከአንድ በላይ ሚስት ያለው ነው። መጽሐፍ ቅዱስ አንድ ወንድን ለአንዲት ሴት ነው የፈጠረው። ውድቀት የሚባለው ነገር ነው አንድ ወንድ ብዙ ሴት እንዲያገባ ያደረገው፣ ወይንም ደግሞ አንዲት ሴት ብዙ ወንዶችን እንድታገባ ያደረገው። ይሄ ውድቀትን ተከትሎ የመጣ ነው። ሌላ ውድቀትን ተከትሎ የመጣው ነገር ፍቺ ነው። ፍቺ ከውድቀት በፊት ፍቺ የሚባል ነገር የለም። ውድቀትን ተከትሎ ነው ፍቺ የመጣው። እጮኝነት እንዳልኳችሁ ውድቀትን ተከትሎ የመጣው ነገር ነው። ከመጀመሪያው ከነበረው ነገር አንደኛው ኃላፊነት ወይ ደግሞ ስራ እግዚአብሔርን ማምለክ በእግዚአብሔር መልክና ምሳሌ መፈጠር በኋላ ምንም እንኳን ኮራፕትድ ቢሆን ውድቀትን ተከትሎ ከግንኙነት በፊት አዳም የነበረው ነው። ስለዚህ አዳም ከነበረው ከውድቀት በፊት ከምናያቸው ነገሮች አንደኛው ሲንግል መሆን ነው። ሲንግልነስ ማለት ያ ሲንግልነስ ውድቀትን ተከትሎ የመጣ ነው። ሲንግል መሆን ግን እግዚአብሔር ላላገቡ ሰዎች እስኪያገቡ ድረስ የሚሰጣቸው የተባረከ ጊዜ ነው። ሰይጣን ብዙ ጊዜ ያምታታብናል። ደረጃዎቹን ሚስ ማድረግ የለብንም። ሲንግል ሳንሆን ጓደኝነት ውስጥ መግባት የለብንም። ጓደኛ ሳናደርግ
እጮኝነት ውስጥ መግባት የለብንም። እጮኛ ሳናደርገው ሚስት ወይንም ባል ማድረግ የለብንም። የሚስትነትንና የባልነትን ጊዜ ደግሞ ሳናጣጥመውና ያንን ደረጃ ሳናልፈው እናትና አባት መሆን የለብንም። ሰይጣን በጣም ያምታቷል። ፍላጎቶቻችን በጣም ፑሽ ስለሚያደርገን አንዱን ሳንሆን ወደ አንዱ ነው የሚከተል። ሰዎች ሲንግል ሳይሆኑ እጮኛ ይዛሉ። እጮኛ ሳይዙ ወደ ጋብቻ ውስጥ ይገባሉ። የእጮኝነት ጊዜ ሳይኖራቸው በእጮኝነት ጊዜ ልናውቃቸውና ልንረዳቸው የሚገባቸውን ገለናቸው፣ አስታውሳናቸው፣ ወስነንባቸው ወደ ትዳር የምንገባባቸውን ነገሮች የእጮኝነት ጊዜ ሆነው እድል የሚሰጠን እሱ ሳናጣጥመውና ሳንኖረው ወደ ጋብቻ ውስጥ እንገባለን። ባልነትን ሳናጣጥም ሚስትነትን ደግሞ ሳናጣጥመው ዘለን ደግሞ ወደ እናትነትና ወደ አባትነት እንቀየራለን። እነዚህ ደረጃዎቹን ማምታታት ህይወታችን ሰላማዊ እንዳይሆን፣ ስኬታማ እንዳይሆን፣ ደስተኛ እንዳይሆን ሲከለክሉብን እናያለን። ልክ ነው። አንዳንድ ጊዜ ህይወት ባሰመርነው መስመር ብቻ አይሄድም። እያንዳንዱ ስቴፕ ተጠብቆ እያንዳንዱ መንገድ ተይዞ ላይሄድ ይችላል። አንዳንዴ በመሃል ሰብሮ የሚገባ ነገር አለ። እውነት ነው። እግዚአብሔር ብዙዎቹን ነገሮች ለመልካም እየቀየረ ለመልካም እየለወጠ እያኖረን አለ። ግን በመልካም የተቀየሩልን ነገሮች፣ ለመልካም የተለወጡን ነገሮች ለመልካም ተለውጠውልናል እንጂ ያስከፈሉን ደግሞ ዋጋዎች አሉ። ላላገቡ ሰዎች ግን ያገቡ ሰዎች የከፈሉትን ዋጋ መክፈል የለባቸውም። ያገቡት ሰዎች የተሳሳቱትን ስህተት መሳሳት የለባቸውም። ይሄንን ትምህርት አሁን የሚሰማ ሰው የሚረዳው ያላገባ ሰው ሲሰማ የሚረዳው ነገር ምንድን ነው? ከሱ በፊት ወደ ግንኙነት የገባ ወደ አባትነት፣ ወደ ሚስትነት፣ ወደ ባልነት፣ ወደ እናትነት የገባው ሰው ሚስ ያደረገውን ነገር፣ የተሳሳተውን ነገር፣ ያዘነበትን ነገር እሱ እንዳይደግመው ነው። ያገቡ ሰዎች የተሳሳቱን ስህተት መሳሳት የለባቸውም። ስለዚህ በህይወታችን ልናጣጥማቸውም ልንጠቀምባቸውም ከሚገቡ ጊዜያቶች አንደኛው የሲንግል ጊዜ ነው። የሲንግል ጊዜ በጣም ወርቃማ ጊዜ ነው። ጎልደን ታይም ነው። ይሄ ግን ጊዜው ላላቸው ሰዎች እንጂ ጊዜው ላለፈባቸው አይደለም። የሲንግል ጊዜ የላጤነት ጊዜ ከጊዜ ጋር አብሮ ያለ ነው። የላጤነት ጊዜያችንን በደንብ ሳንጠቀምባቸው ጊዜያችን ሄዶ አሁን ሲንግል ልሁን ማለት አይቻልም። ቀጥሎ ያለን አማራጭ ቀጥታ ወደ ግንኙነት ውስጥ መግባት ነው። እድሜው ላላቸው ጊዜው ላላቸው ሰዎች ግን ጥቂት ጊዜም ቢሆን በጣም ጥቂት ጊዜም ቢሆን በላጤነት ሊያሳልፉት ይገባል። ላጤነት ማለት ምን ማለት ነው? ወይንም ሲንግል መሆን ማለት ምን ማለት ነው? በአጭሩ ሲንግል መሆን ማለት ለተወሰነ ጊዜ በአእምሯችንም በውስጣችንም በአጠገባችንም ያለ ሰው መሆን ማለት ነው። ያለ ሰው መሆን፣ ያለ ጓደኛ መሆን። ያለ ሰው መሆን ማለት ምን ማለት ነው? ምንም አይነት ሪሌሽንሺፕ ውስጥ አለመግባት። አእምሯችን ውስጥም ሰው አለመኖር፣ አጠገባችንም ሰው አለመኖር ነው ላጤነት ወይንም ሲንግል የምንለው። ምን ማለት ነው? አእምሮ ውስጥ አንዳንድ ሰው አጠገቡ ሰው የለም፣ አእምሮ ውስጥ ግን ብዙ የተጠቀጠቀ ሰው አለው። በቃ ያን ሰው ድሪም ያደርጋል፣ ያን ሰው ያስባል። በማግባት ሀሳብ፣ እጮኛ በመያዝ ሀሳብ በጣም ይጠመዳል አእምሮ፣ በአጠገቡ ግን ሰው የለም። ስለዚህ አእምሯችንም ነፃ ማድረግ እንደገና በአጠገባችንም ያለ ሰው መሆን። ይሄ ግን ለተወሰነና ለተገደበ ጊዜ እንጂ ለሁል ጊዜ የሚሆን አይደለም። ስፔሻሊ እድሜያቸው ገና ለሆኑ ሰዎች፣ ወጣት ለሆኑ ሰዎች፣ ለምሳሌ ሲንግል የሆነ ልጅ፣ ገና እድሜው የሃይ ስኩል ተማሪ የሆነ ልጅ ሃይ ስኩል ውስጥ እያለ ጓደኝነትና እጮኝነት ምንም አይሰራለትም። ትምህርቱ ላይ ነው ፎከስ ማድረግ ያለበት። የላጤነት ጊዜ ከጋብቻ በኋላ ከግንኙነት በኋላ የማናገኛቸው ጊዜ ናቸው። እነዚህ ጊዜዎች በጣም ልንጠቀምበት ይገባል። ብዙ ሰው ላጤ ሳይሆን ነው እጮኝነት ውስጥ የገባው። ብዙ ሰው የላጤነት ጊዜውን ሳያጣጥም፣ የላጤነት ጊዜ የለውም ማለት ያለ ሰው አልነበረም፣ ሰው ነበረው ማለት አይደለም። ሰው ከእሱ ጋር ነበረ ማለት አይደለም። አእምሮ ነፃ ሆኖ በዛ የብቸኝነቱ ጊዜ፣ በዛ የነፃነቱ ጊዜ፣ በዛ የብቻው ጊዜ ውስጥ ማድረግ የሚገባውን ነገር ሳያደርግ ነው ያለፈው። ማድረግ የሚገባችሁን ነገር ማድረግ አለባችሁ። የላጤነት ጊዜ ማለት የምንሰራበት ጊዜ፣ የምንማርበት ጊዜ፣ የምናገለግልበት ጊዜ ነው። አዳም መጽሐፍ ቅዱስ ምን ያህል ጊዜ እንደሆነ አይነግረንም እንጂ ለብቻው የኖሩበት ዘመን አለ። እስኪያገባ ድረስ ለብቻው ነበረ። አዳም በተፈጠረበት ቀን አይደለም ጋብቻ የመሰረተው። እግዚአብሔር ነው መጥቶ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ከሆነ ጊዜ በኋላ ነው አዳም ወደ ግንኙነት ውስጥ የገባው፣ ወደ ጋብቻ ውስጥ የገባው። አዳም ሔዋንን ከማግባቱ በፊት ወደ ግንኙነት ውስጥ ከመግባቱ በፊት ለእንስሳ ስም ያወጣ ነበር። ኤደንን ይጠብቅና ይንከባከብ ነበር። ስራ ነበረው። እግዚአብሔርን ያመልክ ነበር። ይሄ ምንድን ነው የሚያስተምረን? ወደ ግንኙነት ከመግባታችን በፊት ነፃነታችንን መጠቀም አለብን። ላጤ መሆን ወይንም ሲንግል መሆን ያልተገደበ ነፃነት መያዝ ነው። በእናንተ ጊዜ ላይ፣ በእናንተ ህይወት ላይ ተጨማሪ ሼር የሚያደርግ ሰው አለመጥራት ማለት ነው። እሱ በእኛ ህይወት ላይና
በእኛ ጊዜ ላይ ላይፍን ሼር የሚያደርገው ሰው መጥራት ያለብን እነዚህን ጊዜዎች ለብቻችን በደም ከተጠቀመን በኋላ ነው። አዳም ያለ ሔዋን የነበረበት ጊዜ አለ። ለእንስሳው ስም ያወጣ ነበር፣ ብቃቱን ያወጣ ነበር ማለት ነው። ኤደንን ይጠብቅና ይንከባከብ ነበር፣ በጣም ስራ ይሰራ ነበር ማለት ነው። እግዚአብሔርን የሚያመልክ ነበር። እነዚህ እንደ አንድ ክርስቲያን ወይንም እንደ አንድ ሰው ምንድነው እናስባቸው? ከማግባታችን በፊት ያሉብንን አሳይመንቶች መጨረስ አለብን። መማር የሚገባን ሰዎች ካለን በደም መማር አለብን። ከጋብቻ በፊት መማርና ከጋብቻ በኋላ መማር በጣም ልዩነት አለው። እውነት ነው። ከጋብቻ በኋላ ጋብቻው እስከገቡ በኋላ ግንኙነት እስከገቡ በኋላ የተማሩ ሰዎች አሉ። ግን ከዋጋ ጋር ነው። ሚስት ሆነው የተማሩ፣ እናት ሆነው የተማሩ፣ ባል ሆነው የተማሩ፣ አባት ሆነው የተማሩ አሉ። ከልጆቻቸው ጊዜያቸውን ቀንሰው ከስራቸው ላይ ጊዜያቸውን ቀንሰው ነው በላጤነት ወይንም ቀድሞ ሊደረግ የሚገባውን ነገር ሳያደርጉ አልፈውት ያደረጉት። አሁን እናንተ ሲያላገባችሁ ሰዎች እምትማሩ ከሆነ ወደ ጋብቻ ከመግባታችሁ በፊት በደንብ መማር፣ እምትሰሩ ከሆነ ወደ ጋብቻ ወደ ግንኙነት ከመግባታችሁ በፊት በደንብ መስራት። ምን ማለት ነው? ለምሳሌ ከቦታ ቦታ እየተዘዋወራችሁ ብትሰሩ፣ ከተማ ውስጥ ብትሰሩ፣ ከከተማ ውስጥ ውጪ ወጣችሁ ብትሰሩ፣ ሀገር ውስጥ ብትሰሩ፣ ከሀገር ውጪ ወጣችሁ ብትሰሩ፣ ብቻችሁን ስለሆነ ማንም የእናንተን ጊዜ የእናንተን እውቀት የእናንተን ፈቃድ ሼር የሚያደርግ የለም። ነገ ይሄ ሰው ይመጣል፣ ነገ ትዳር ይመጣል፣ ነገ እጮኝነት ይመጣል፣ ነገ ባልነት ይመጣል፣ ነገ ሚስትነት ይመጣል፣ ነገ አባትነት ይመጣል፣ ነገ እናትነት ይመጣል። ያ ነገር ሲመጣ የግል ጊዜዎቻችንን ሼር ያደርጋሉ፣ የግል ፈቃዶቻችንን ሼር ያደርጋሉ፣ የግል ውሳኔዎቻችንን ሼር ያደርጋሉ። አሁን ላጤነት ማለት ግን ውሳኔያችሁን ለብቻ የምትወስኑበት፣ ነገስ ለብቻ መወሰን አትችሉም። የላጤነት ጊዜ ማለት ዛሬ እግዚአብሔርን በደንብ የምታገለግሉበት፣ እግዚአብሔርን የምታመልኩበት። በቤተ ክርስቲያን ውስጥ አንዲት ሴት ካገባች በኋላ ከመውለድ ጋር በተያያዘ ቢያንስ ለሁለት ዓመት ልጆች በማሳደግ ሂደትና ጉዞ ውስጥ ቤተ ክርስቲያን አትመጣም። አብዛኛዎቹ ሴቶች የልጆች ኃላፊነት እነሱ ጋር ስለሚሆን ከአገልግሎታቸው ይስተጓጎላሉ። ቤተ ክርስቲያን መምጣት አይችሉም። ልጆችን ያሳድጋሉ። ያ እግዚአብሔር የሰጣቸው የተባረከ ጊዜ ነው፣ መጠቀም አለባቸው። ግን ልጆችን በማሳደግ የሚወሰደው ጊዜ ከልጆች ጋር ጊዜ በማጥፋት ወደ ቤተክርስቲያንና ወደ አገልግሎት አለመምጣት የሚያጠፋውን ጊዜ የምናካክሰው ላላገባን ሰዎች ከመውለዳችንና ከማግባታችን በፊት በደንብ እግዚአብሔርን በማምለክ በደንብ እግዚአብሔርን በማገልገል። አሁን ጊዜ አለን። ነገስ ጊዜያችንን የሚጋራ ነገር ይመጣል። ጊዜያችንን የሚጋራው ነገር በጊዜው ሲመጣ በረከት ነው፣ በረከት ነው፣ ደስታ ነው። ነገ አባት ሆናችሁ ጊዜያችሁን ለአባታችሁ ብትሰጡ፣ ለልጆቻችሁ ብትሰጡ በረከት ነው። ነገ ባል ሆናችሁ ሚስት ሆናችሁ ጊዜያችሁን ለባላችሁና ለሚስታችሁ ብትሰጡ በጣም በረከት ነው። ዛሬስ ላጤ ሆናችሁ፣ ዛሬ ላጤ ሆናችሁ ነገ በማትቆጩበትና በማትጸጸቱበት መንገድ ጊዜያችሁን ማድረግ ለሚገባችሁ ነገር ላይ ማድረግ። አእምሯችሁን ሼር አታድርጉ፣ ሀሳባችሁን ሼር አታድርጉ፣ ጊዜያችሁን ሼር አታድርጉ፣ ነፃነታችሁን ሼር አታድርጉ። ነገ ነፃነት ይጋራል፣ ነገ ጊዜ ይጋራል፣ ነገ እውቀት ይጋራል፣ ነገ ፋይናንስ ይጋራል። ዛሬ በላጤነት ጊዜ ማድረግ የሚገባንን ነገር ሁሉ ዛሬ ማድረግ ይኖርብናል። ዛሬ መስራት የሚገባንን ነገር ሁሉ ዛሬ መስራት ይገባናል። ዛሬ ሰርተን ከሆነ ዛሬ ጊዜያችንን ተጠቅመንበት መማር የሚገባንን ነገር ሁሉ ተምረንበት ካለፍን ነገ አይቆጨንም። ነገ ደግሞ ስቴፑን ጠብቆ ወደሚቀጥለው ነገር ይገባል። አንዳንድ ጊዜ ቤተክርስቲያን ውስጥ ወጣቶች በጣም በፍቅር ግንኙነት ውስጥ ተጠላልፈው አያቸዋለሁ እና ያው እናንተ ያለፋችሁበት ነገር አይደለ ለሌሎች የሚታያችሁ፣ እነሱ እዛው ጊዜ ውስጥ ስላሉ አይታያቸውም። ለምሳሌ የመማሪያ ጊዜያቸውን በፍቅር ግንኙነት ውስጥ ያሳልፉታል። የፍቅር ግንኙነት በጣም ጥሩ ነው። አንድ ኮሌጅ ውስጥ ያለ ሰው ተማሪ፣ ወንድም ይሁን ሴት፣ ዩኒቨርሲቲ ውስጥ ያለች ተማሪ፣ ስራ ላይ ያለ ሰው ኢፌክቲቭሊ እዛ ቦታ ላይ ነው ጊዜውን ማጥፋት ያለበት። ዩኒቨርሲቲ ውስጥ የገባ ሰው ጊዜውን በሌላ ሲያስበላ ይታያል። ለምሳሌ ወላጆቹና ቤተሰቦቹ እንዲማር የላኩት ሰው ያ ጊዜ የመማሪያው ጊዜ መሆኑ ይቀርና የፍቅር ግንኙነት ውስጥ ይገባል። በዛውም ወደ ትዳር ወደማይቀየር፣ ወደ ኑሮ ወደማይቀየር። አልፎ አልፎ የመቀየር እድል ያለው አጋጣሚ የሚፈጠርላቸው ሰዎች አሉ። ዩኒቨርሲቲ ውስጥ ሆነው ተተዋውቀው ነገ ወደ ትዳር ቀይሮት ወደ ባልነትና ወደ ሚስትነት፣ ወደ እናትናና ወደ አባትነት የተቀየረ ግንኙነት አለ። ለሁሉም ግን አይደለም። አብዛኛው ሰው የመማሪያውን ጊዜ ለፍቅር ግንኙነት ይጠቀምበትና ሳይማር ይወጣል። ዩኒቨርሲቲ መግባትና ከዩኒቨርሲቲ ተምሮ መውጣት በጣም የተለያዩ ነገሮች ናቸው። ወደ ዩኒቨርሲቲ የገቡ ሁሉ፣ ወደ ሃይስኩል የገቡ ሁሉ፣ ወደ ኮሌጅ የገቡ ሁሉ የተማሩ አይደሉም።
ስለዚህ እንደ ወጣት ማሰብ ያለብን ነገር ምንድነው? ወደ ግንኙነት ከመግባታችን በፊት እግዚአብሔር የሰጠንን የላጤነት ጊዜያችንን በደንብ ማጣጣምና መጠቀም ይኖርብናል። የላጤነት ጊዜ ያልተከፈለ ልብ ማለት ነው። አንደኛ ቆሮንቶስ ምዕራፍ 7 ላይ ተዚላችሁ ከሆነ ቁጥር 32 ላይ ያገባ ሰው ይላል ያገባ ሰው ሚስቱን እንዴት አድርጎ ማስደሰት እንዳለበት ያስባል፣ ሚስቱንም እንዴት ደስ ማሰኘት እንዳለበት ያስባል፣ እግዚአብሔርንም እንዴት ደስ ማሰኘት እንዳለበት ያስባልና ልቡ ይከፈላል ይላል። ያላገባው ግን እግዚአብሔርን ብቻ እንዴት ደስ ማሰኘት እንዳለበት ያስባል ይላል። ይሄ ማለት አታግቡ አይደለም ይያል ያለው። ላጤነት ማለት ያልተከፈለ ልብ ማለት ነው። በሙሉ ሐሳብ፣ በሙሉ ልብ፣ በሙሉ አእምሮ እዛ ማተኮር የሚገባን ነገር ላይ ማተኮር ማለት ነው። ስለዚህ የግንኙነት ደረጃዎች ጋር ስንመጣ እግዚአብሔር ለአዳም ከሰጠው ጊዜ አንደኛው ለብቻው የሚያሳልፍበት ጊዜ ነው። ለብቻው ከእግዚአብሔር ጋር የሚያወራበት፣ እግዚአብሔር የሰጠውን ኃላፊነትና ስራ የሚወጣበት፣ ለእንስሳዎቹ ስም የሚያወጣበት። ሌሎችም መጽሐፍ ቅዱስ ላይ ያሉ የእግዚአብሔር ሰዎች አሉ። ዮሴፍን ትዝ ይላችሁ ከሆነ ዮሴፍ የላጤነት ጊዜ ነበረው። በላጤነት ጊዜው አንዳንዶቹ የህይወቶቹ መንገዶች በጣም ጠንካራና አስቸጋሪ ቢሆኑበትም የሰዎችን ህልም ይፈታ ነበር። ፈርዖን ካስጠራውም በኋላ ደግሞ ከማግባቱ በፊት በስርዓት የሚገባውን ነገር ይሰራ ነበር። እነዚህ ነገሮች የሚያሳዩ ምንድን ነው? ዮሴፍ ማን ዳዊት ከጋብቻው በፊት በረኝነት ህይወት ውስጥ የአባቶቹን በጎች ይጠብቅ ነበር። ወደ ንግስና ከመጣ በኋላ ግን ወደዛ ተመልሶ አልሄደም። የላጤነት ጊዜ የምንለው አእምሯችንም ልባችንም ጊዜያችንም ሳይከፋፈል ያለንን ነገር የምንጠቀምበት ነው። ይሄ እስከ መቼ ነው? የሁል ጊዜ ነው ወይ ካላችሁ፣ የሁል ጊዜ አይደለም። በተወሰነ ጊዜ ውስጥ የምናደርገው ነው። በተገደበ ጊዜ ውስጥ የምናደርገው ነው። ከዛ ነው ወደሚቀጥለው ጊዜ የምንሄደው። ልጨርስላችሁ፣ ስጠቀልላችሁ፣ ስቴፖቹን እግዚአብሔር ከረዳን ብንጠብቃቸው ይጠቅሙናል። ላጤ ሳትሆኑ አንዳንድ ጊዜ ሰው የላጤነቱን ጊዜ ሳያሳልፍ ይሄድና ካገባ በኋላ ላጤነት ያመዋል። በጋብቻ ውስጥ ላጤነት የለም፣ ግን አግብቶም ላጤ መሆን የሚያስብ ሰው አለ። አግብቶም ላጤ መሆን የሚያስብ ሰው ማለት ምን ማለት ነው? ጋብቻ ውስጥ ነው ያለው፣ ትዳር ውስጥ ነው ያለው፣ ግን አንድ እንዳላገባ ሰው አክት ማድረግ ይፈልጋል። እንዳላገባ ሰው መንቀሳቀስ ይፈልጋል። እንዳላገባ ሰው መኖር ይፈልጋል። አግብቻለሁ ማለት ህይወቴ ተቆርሷል ማለት ነው። ህይወቴ ሼር ተደርጓል ማለት ነው። የላጤነት ጊዜን እንደሚገባ ካላጣጣምኩት ካገባው በኋላ ላጤ መሆን ያምረኛል። የብቸኝነት ጊዜያቸውን የላጤነት ጊዜያቸውን በደንብ አጣጥመው ያላለፉ ሰዎች ትዳር ውስጥ ገብተው የላጤነት ጊዜ ያምራቸዋል። አሁን ብቻዬን መሆን ይፈልጋሉ ይላሉ። ብቻቸውን ትራቭል ማድረግ ይፈልጋሉ። ብቻቸውን መዝናናት ይፈልጋሉ። ብቻቸውን ጊዜ መውሰድ ይፈልጋሉ። እሱ አይቻልም፣ አልፎበታል። ከገባን በኋላ ትዳር ውስጥ ከመጣን በኋላ የግል ጊዜ የለም፣ የጋራ ጊዜ ነው ያለው። የግል እውቀት የለም፣ የጋራ እውቀት ነው ያለው። የግል ሀሳብ የለም፣ የጋራ ሀሳብ ነው ያለው። የግል አገልግሎት የለም፣ የጋራ አገልግሎት ነው ያለው። ልጆች ጊዜን ሼር ያደርጋሉ፣ ሚስት ባል ጊዜን ሼር ታደርጋለች። እሱ በጊዜው የተባረከ ነገር ነው። ላጤነታችሁን ሳትጠቀሙ ወደ ጋብቻ ውስጥ አትግቡ። ጋብቻ ውስጥ ላጤነታችሁን ሳትጠቀሙ ከገባችሁ ጋብቻ ውስጥ ሆናችሁ ላጤ መሆን ያምራችኋል። ከጓደኞቻችሁ ጋር መዝናናት ያምራችኋል። ባለትዳር ሆናችሁ ከጓደኛ ጋር መዝናናት ይቻላል፣ ግን የተገደበ ነው የሚሆነው። እንደ ልባችሁ ጊዜ ማሳለፍ አትችሉም። ስለዚህ ያላገባችሁ፣ ለማግባት ሀሳብ ያላችሁ ሰዎች ላጤነትን አጣጥሙ። በጣም የተባረከ ነገር ነው። እግዚአብሔር ወርቃማ አድርጎ የሚሰጠን ጊዜ ነው። በዛ ጊዜ ውስጥ ይህንን ከተጠቀምንበት ወደሚቀጥለው ደረጃ ስንሄድ ሳንጸጸት እንሄዳለን። ይህንን በደንብ እዚህ ጋር ማጥፋት የሚገባችሁን ለትምህርት ይሁን ለአገልግሎት ይሁን ለመዝናናት ይሁን ለእውቀት ይሁን የምታጠፉትን ጊዜ የምታሳልፉትን ጊዜ በደንብ አሳልፉት። ልክ እሱ ስትጨርሱ ወደሚቀጥለው ስቴፕ ትሄዳላችሁ። ስለዚህ ወደ አራተኛው የግንኙነት ደረጃ ስንሄድ ሲንግል መሆን ወይም ደግሞ የብቻን ጊዜ ማሳለፍ ነው። የብቻ ጊዜ በጣም አሪፍ ነው፣ የተባረከ ጊዜ ነው። በመጽሐፍ ቅዱስ ውስጥ ብቻ የመሆንን መነጠልን መጽሐፍ ቅዱስ ያበረታታ ታያላችሁ። ጌታ ኢየሱስ ደቀ መዛሙርቶቹን ለብቻ ያደርጋቸው ነበር። ይሄ ከትዳር ጋር የተያዘ ብቻ ሳይሆን ለብቻ የሚያስፈልግ ጊዜ አለ። ያዕቆብ ትዝ ይላችሁ ከሆነ ሁሉን አሻግሮ ለብቻው ቀረ ይላል። እሱ ለብቻው የቀረው ለብቻ የሚወሰዱ ጊዜዎች አሉ። በትዳር ውስጥ ለብቻ ጊዜ ከመውሰድ የበለጠ ጠቀሜታ ያለው ትዳር ውስጥ ከመግባት በፊት ለብቻ ጊዜ መውሰድ ነው። የብቻ ጊዜ ኑራችሁ። የብቻ ጊዜ በጣም የተባረከ ነው። የብቻ ጊዜ የምንለው የተገደበ ነው። በሚቀጥለው ደግሞ የሚቀጥለውን ስቴፕ እናያለን። እግዚአብሔር ይባርካችሁ። ሰላም ነው።